እሺ ሰሞኑን መቼ መምጣት አይለብኝም በእንደዚህ አይነት ይሄን አይነት ወሬ መምጣት የለብኝም ግን ቢሆንም የሆነ በቃ የተሰማኝን ነው እና በዚህ የመጣሁት ምንድነው እሱስ ሰሞኑን እንግዲህ ቪዲዮ ላይ እንደምናየው ገነት በቀደም ምንድነው ስትል የነበረው ጥቁር ለብሳ ስታለቅስ ነበር እንደውም ልክ ሰው የሞተበት አይነት ሰው ነው ሆና ስታለቅስ የነበረው አይደለ እኔ ደንግጬ እንደውም ጥቁር ለብሳ ሳይ ምን ሆና ነው ብዬ ማለት ሁሌ ነው ችግር የምንሰማው ሰማው አይደል እንዴ አሁን እሷ ብቻ አይደለችም የኢትዮጵያ ህዝብ ችግር የሌለበት የለም በአሁኑ ሰዓት ሁሉም ላይ ነው እንኳን እሷ አይደለችም ዩቲዩብ የተወሰኑት የተወሰኑ ትንንሽ ስራዎች ሰርታ ምትኖር ሴት ቀርቶ ማንኛውም ሰው ደሞስ ተከፍሎት እንኳን እየኖረ ያለው ህዝብ ችግር ላይ ነው ያለው ግን ሁሉም ችግር ቤትኛው ነው ሰሚ የሚኖረው ሁሉም ችግሩን ቢያወራ ማን ነው የሚሰማው ሰሚ ኮ የለም ለምን ከሰሚው ይልቅ ችግረኛው ስለሚበዛ ማለት ነው የተወሰኑት ናቸው አይደለ ከዚህ ችግር ውስጥ የወጡት የተወሰኑት መቼም ሀገራችን የታወቅን ደሃነን አይደል እንዴ የተወሰኑ ሰዎች ግን ሌላው በሚበላው ሌላው የሚበላው ባጣበት ሌሎች ደግሞ የሚበሉት ተርፏቸው የሚሰጡት ተርፏቸው የሚደፉትና ምንም ያልሆነ ቆንጆ ፎቅ አፍርሰው እንደ አዲስ በሚሰሩበት ሰዓት ነው ያለ ነው አይደለ እንዴ ይሄ እንደዚህ እንዳለ አሁን በዚህ በኑሮ ውድነት ማንም የተቸገረ የለም ለማለት አብዛኛው የኢትዮጵያ ህዝብ የተቸገረ የለም ለማለት በጣም ነው የሚከብደው ሁሉም ተቸግሯል እንኳን አይደለም እሷ እዛች የተወሰነ ገንዘብ እያገኘች የምትሰራው ሴት ቀርቶ ማለት ነው አስር ሺም አስራ አምስት ሺም ተከፍሏቸው በደሞዝ እየሰሩ ያሉት የመንግስት ሰራተኞች በጣም ችግር ላይ ነው ያሉት ለምን አይሞላም እንዴ አንዴ አንዴ ነው የምትበላው ነው ያለው አይደል አብራት አሁን እየሰራ ያለው አንዴ መብላቱ ኑሮ ውስጥ ተመስገን ማለት አለባት እጅ ግር አላት አደል እንዴ ጠንካራ ናት መስራት ትችላለች አሮጊት አደለችም ገና መስራት ትችላለች አደል እንዴ ደግሞ ሌላም ደግሞ ምንድነው የሰው እጅ እየጠየቀች ዛሬ ትናንትም ከትናንት ወዲያ ችግር እያወራች ነው ያለች ሁል- ቀን ዛሬ ከሳቀኝ ሶስት አራት ቀን ከሳቀች በአምስተኛው ቀን ለቅሶ ነው ሁልጊዜ አይሰለችም እንዴ የአበረብ ሰውን ሌላም የመታቃቸውን ሰዎችን ማስቸገር በጣም ነው የሚሰለቸው። ምንድን ነው ደግሞ ያለችው ሌላ ነገር ልጅሽ በልጅ እጅማ በልጅ እጅ የልጅ እጅ ከማይ አንገሽግሿል ማለት ነው የልጅ እጅ ከማይ ሞቴን ሞቴን እመርጣለሁ እንዴ እጅ ማየት አይሻልም እንዲ አሁን የማታቂውን ገና በዚህ በዩትዩብ ተዋውቀሽ እርዱኝ ብሎ ከመጠየቅ የልጅ እጅ ማየት አይሻልም እንደ ያደለውማ ኮ በልጁ ተቀማጥሎ ነው የሚኖረው ይሄ አልገባሽም ወግ እኮ ነው በልጅ እጅ መረዳት እኮ ወግ ነው እንጂ ማነስ አይደለም ማነስ ማለት ከሌላ ሰው እጅ መጠበቅ ነው ከሌላ ሰው ከማታቂው ከባዳ ሰው መጠበቅ ነው ያ ሰው እኮ ተርፎት አይደለም የሚሰጥሽ የበለጠ አንቺ ስላሳዘንሹ ከሷ እኔ እሻላለሁ በማለት ነው እንጂ እንዴ ከና ነሽ ተሰራ ያለሽ መተሻረ ማገርም ሄደሽ መስራት ትቻ እንኳን አይደለም ኢትዮጵያ ውስጥ ኢትዮጵያ ውስጥ ደግሞ ሰራ በጣም ሞልቷል ሰራ ዝቅ ብለሽ ከሠራሽ ስራ በጣም ሞልቷል የጠፋው ሰራተኛ ነው እንጂ እንዴአንቺ አንቺ ራሷ አይሰለች ሰው እኮ አይሰለቻል ነው ኮሜንቶቹን ከታች እያነበብኳቸው ነበር ምንድነው የሚሉት ኮሜንቶቹ የተወሰኑት ናቸው አንቺ ደግፈው አይዞሽ ገንዬ ምናምን ይሰለቻል ሁሉም ዛሬ እከሌ ወደደኝ ማለት አይቻልም። ሰው በደቂቃ በሰኮንድ ውስጥ ነው የሚቀየርብሽ በአንድ ቃል ነው ሰው የሚቀየርብሽ አንድ ከአፍሽ በወጣው ቃል ሰው ይቀየርብሻል ስለዚህ የአረብ ሀገር ሴቶችንም ሆነ ሌላ ከአውሮፓም ከአሜሪካን ተዋቂያቸውን ተማምኖ መኖር አይቻልም። መተማመን ብትቺ ብትቺ እንኳን መተተማመኙ በልጅሽ ነው እንጂ በሌላ ሰው አይደለም ባለፈው ማጠቢያ ተከስቶልሻል አይደል ማጠቢያው ምን ደረሰ ኢትዮጵያ ውስጥ እኮ ስራ የለም የሚባለው ዝቅ ብለን ስለማንሰራ ነው እንጂ ዝቅ ብለሽ ከሰራሽ ስራ አለ ደግሞ ዩቲዩብ አራት 4000 ምናምን ነው የሚታይልኝ አንቺ 4000 እኛ 20 30 ይታይልን እስቲ ዩቲዩባችን ላይ ግቢና እ እንዴ ተመስገን ነው ማለት ያለብሽ እስከመቼ አይዲያ አምጪ በዛ በአይዲያሽ ስሪ እናይልሻለን ማስታወቂያ እናሳልፍልሻለን ሁላችንም በዚህ እንተባበርሻለን ጥሩ ነገር አምጪ ደሞኩ ሰው የማይታይልሽ የማያይልሽ በምን እንደሆነ ታቀልሽ የምትይያቸውን ሰዎች አታምኛቸውም ትታያቸዋለሽ ከዛ መልሰሽ እነሱን ትሰድቢያለሽ መልሰሽ ደግሞ ደሞ እንደዛ ሲሆን ሰው ይሰለቸዋል ስለዚህ እስ ራስሽን አንቺ መጀመሪያ ራስሽን አስተካክል እስቲ ትንሽ ላንድ ለአንድና ለሁለት ሳምንት ከቻልሽ ጸበል ሂጂ ጸበል ከራስሽ ጋር ተነጋገሪ ገዳም ጊቢ ጊቢና ለሁለት ሳምንት በአርምሞ ራስሽን ተመልከች መጀመሪያ እንቺ ከራስሽ ጋር ታረቂ እንዴ እንኳን ለሰይጣን ሄዳለሁ ብለሽ ነግረሽ ቀርቶ እሱ ሊጠራሽ የሚፈልግ በየዙሪያሽ የሚዞር ነው እኛ ኮ በኪነ ጥበብ እግዚአብሔር ኪነ ጥበብ ነው እንጂ ያለ ነው ስንት ነገር ወደዛ ይወስደናል ይሄዳለሁ ፋሽን ሰው ሌላው ሄዳለው ስላለ አንቺ እዚህ ጋር ማስፈራራትሽ ነው ስሞታት ታልቅሱልኝ አንቺ ራስሽን እኮ ነው የምትጎጁ እንጂ ማንንም አትጎጂ ማንም አልቅሶ ለተወሰነ ጊዜ ነው አልቅሶ ለአንድ ለሁለት ቀን በተለይ ደግሞ የማያቅሽ አንድ ቀን ነው የሚያዝንልሽ ከዛ በኋላ በቃ የለሽም ተረስተሻል ምናልባት ልጆችሽ ናቸው የእድሜ ልክ ጸጸት የሚሆንባቸው እንጂ ሌላው ይረሳሻል እኮ ስንት የረሳ ናቸው ማህበራዊ ሚዲያ ላይ ያሉ የሞቱ የሉም እንዲ አሉ ዛሬ አይደለም ከሰባት ከስምንት ዓመት በፊት ማህበራዊ ሚዲያውን ገና እንደመጣ በዩትዩብ ገና ክፍያ ምናምን እየተባለ ብዙም ባልባነነበት ሰዓት በአንድ እግር ያቆሙት ሰዎች ነበሩ የሞት አለ ድራሻ ሚጠፋቻለች ከዚህ በፊት እንደዚህ የሰው አፍ የወረደባት ማን ላቀው የምትባል ነበረች ጥቷን ምናምን የምታሳይ በጣም ባለጌ እስራኤል የምትኖር ሴት እንግዲህ አሁን እሷ ድራሿ የለም ወላ ምና ወላ ፌስቡክ ላይ የለች ወላ ዩቲዩብ ላይ የለች ስለዚህ ማህበራዊ ሚዲያ ላይ የሚያቀሽ ሰው የተወሰነ ጊዜ ነው ይረሳሻል በቃ ጥሩ የሰሩትም እኮ ሄደው ተረስተዋል አይደል እንዴ እንደነ ካሌብ አይነቶች እኮ ድንገተኛ መኪና አደጋ አጋጥሟቸው ሞተው ከና ዩትዩ ተረስተዋል ማንም አሁን የሚያስታውሰው የለም አንቺ አርቲስት አይደለሽ ሁልጊዜ የምትታወሽ ወይም ጓደኞችሽ ዝክርሽን የሚያወጡልሽ እና ከራስሽ መጀመሪያ ከራስሽ ታረቂ ከማንም አይደለም መጀመሪያ ከራስሽ ነው መታረቂ ያለብሽ ይቺ አንድ ሁለት ሰባት ጸበል ተጠመቂ ገዳም ግቢ በአርምሞ ራስሽን ተቀበይ ከዛ በኋላ ሁሉ ነገር ይስተካከልልሻል እንዴ አሁን እኳ እንቺ እንደዚህ መሆኛሽ ሰዓት አይደለም እውነት ረጋ ብለሽ ቤተሰብሽን የምታስተዳድሪ ሌላውንም ለሌላው የምትተርፊ ለምን አምስት አስር አትሆንም ለሌላው የምትተርፊ ሴት ነሽ እንጂ ዛሬ ነገን በቸገርሽ አሁን እኮ ቡና ጠጡ እንኳን ብጀምር አልሽ አይደል እንዴ ቡና ጠጡ እንኳን ብትጀምሪ ነገ መተሽ ቸገረኝ ማለት አይቀርም አይቀርም የማይቀር ነው ለምደሽ ሆላ በቃ ይሄ የለመደ ልማድ ነው እንደ ይሄን ለማድ መተው መቻል አለብሽ ከራስሽ ታረቂ ውስጥሽን አዳምጪ ትቼያለሽ ምንም ነገር መስራት ትቼያለሽ ምንም የሚያቀጥሽ ነገር የለም ገናንሽ ጉልበት አለሽ እንዴ ተመስገን በይ እግር የሌላቸው እጅ የሌላቸው ስንት ነገር ሲሰሩና ይሄን እንዴ ዛሬ ላይ በመቆምሽ እንኳን እግዚአብሔር አመስግኘው እንጂ መቼ ነው የምታመሰግኝው አኔ ይቅርታ ስለመጠየቅ አይደለም ያስቀየምኳችሁ ካላችሁ ይቅርታ ብለሽላልሹ አይደለም እንዴ እኛ እኮ እናይሻለን በብዙ ነገር ታሳዝንኛለሽ መተሽም እዚህ ስላል እንደሌላ ተሳክቶልሽ ስላል ታሳዝንኛለሽ ኢትዮጵያም ከገባሽ በኋላ እናቀዋለን ችግሩ ማንንም የለም ግን የማንም ችግር የሌለበት ስለሌለ ራስሽን አስተካኪ በቃ ራስሽን አስተካኪ ዝቅ ብለሽ ስሪ ታገኛለሽ ዝቅ ብሎ የሚሰራን የጠፋው እንጂ ስንት የሚከፈላቸዋሉ አይደል እንዴ ምንድን ነው እንቺ ብንጀራስ ብትጋግሪ ምንድን ነው ልብስስ አቅንሽ ከቻለ ምንድን ነው ቁጭ ብለሽ በረንዳ ላይ በረንዳ ተከራይተሽ ቡና ብታፈይ ቀላል እንደ ከቡና የሚገኘው ጥቅም በአሁኑ ሰዓት ዝም ብለሽ ብቻ አመል ስለሆነብሽ ሰው አንድ ነገር ቋ ባለ ቁጥር ቸገረኝ ብለሽ አትምጪ ስም ነገር ሰው ራሱን ለማሻሻል ስንት ነገር ያደርጋል በአሁኑ ሰዓት ላይ አዲስ አበባ ውስጥ ተቀምጠሽ እኮ ማለት ነው ወንደላጤ ቤት እንደዚህ ቤታቸውን ጥለው የሚሄዱ ሰዎች አሉ አይደል እነሱ ጋር በየተራ በቀን ውስጥ አራት አምስት ቦታ መስራት ትቻለሽ አንዱ ጋር ጠዋት ሁለት ቦታ ሄደሽ ጽዳት ማጽዳት ከዛ አንዱ ቦታ ላይ ደግሞ ምሳ ወይም ራት ሰርተሽ ማስቀመጥ እንደዛ በሌላው ደግሞ እንደዚሁ ቀኑን ሙሉ ሰርተሽ ማታ በጊዜ ወደ ቤትሽ ገብተሽ ርፍት እንዴ አዲስ አበባ ነው ያቃለው እንደዚህ የሚሰሩ ልጆች እንደዚህ የሚሰሩ ልጆች አቃለው አንቺ ደግሞ የበለጠ መስራት ትችላለች ከነሱ በተሻለ ለምን የልጆች እናት ስለሆንች ስለምታስቢ ሀላፊነት ስለሚሰማች እንዴ ይሄዳለው ፋሽን እንደ ይሄዳለው ብትጂ ማን ይጎዳል ከራስሽ ውጪ ለማንኛውም ስለተናገርኩ ይቅርታ ይቅርታ ስሜታዊ ሆኜ ነው ምክንያቱም ባለፈውም ደንግጬ ጥቁር ለብሰሽ እንደዚህ እንደዚህ ብላሽ ስቲ ምንሆና ነው ብዬ ቪዲዮሽን አይቻለሁ ወይ አይዲ አዲስ ለማምጣት ወይ ይሁን አላቅም ድካሚም ደግሞ በተከታታይ ያለውን ቪዲዮ አይቼዋለሁ እና እንደዚህ መሆንሽ ለአንቺ ጥሩ አይደለም አይገባሽም ለማለት ነው በተረፈ አመሰግናለሁ